እንግዲህ እናት በሀገር ተመሰላለች እናት በቤተ ክርስቲያን ተመሰላለች የእናት ወለቷ ብዙ ነው ስለናት ሀገራችን እናት ለምን ትሞት ትሄዳ ቆምሳ ከማን ትገላለች በጨለማ ዳብሳ የሚለውና ሌሎችንም ከእናት ጋር የተያዙ ግጥሞችን በገበያ መሃል ወይም ደግሞ በቤተ ክርስቲያን ደጃፍ ላይ እየተነበበ እናቱን የሚወድሰው ይሰማና ያውም ደግሞ ታስታውሱ እንደሆነ በጣም ሰብሰብ ብሎ ሰው አንዱ ሰው ያንን በቀለም ያሸበረቀውን ግጥም ወይም ጥቅስ ስለ እናት የሚያወራውን እያነበበ ብዙ ሰዎች እየሰሙ ያለቅሳሉ። የሚገዛም ገዝቶ ወደ ቤቱ ይሄዳል። እንግዲህ የእናት ውለቷ ተነግሮ አያልቅም። በያላችሁበት መልካም የእናቶች ቀን እንዲሆንላችሁ ከአዲስ ቅኝት የሚዲያ አገልግሎት እንመኛለን። በመላው ዓለም የምትኖሩ እናቶች እንኳን ለእናቶች ቀን አደረሳችሁ። እና ለሁሉ ድምቀት ኮና መትጣፍቅ ወተትናት ማርና እናቴ በጣም ብዙ ምሰራ ስራም ሄዳ ከዛ ተመለሳ ራሷን እያመማት ከዛ ትቀጥላለች ቤት ደግሞ። እናቴም ስለ ትምህርት ኢምፖርታንሱ ትነግረኛለች ሁልጊዜ። እናቴ ጠንካራ ናት፣ ጎበዝ ናት እና ጥሩ ናት። የኔ እናት ነው ልክ እንደ ብዙ ሌሎች እናቶች ስትሪክት ናት። እንደዚህ ብዙ ነገር ትነግረኛለች፣ እንደዚህ አታድርግ፣ እኛው ነው ኢምፖርታንቱ፣ የሃውስ ሩል እንደዚህ ነው እና እንደማወራ ምን ማለት እንደምችል እና ቤሲክሊ ይሄ የቤሲክሱን ትነግረኛለች። እና ለሁሉ ድምቀት ኮና ምትጣፍቅ ወተትናት ማርና ስለ እናት ስክራፕ ቡክ .com ላይ የሰፈረው ምን ይላል? እግዚአብሔር ሁሉም ቦታ መገኘት አይችልምና እናትን ሰራ ይላል። እንግዲህ ስለ እናት ሁላችንም የየራሳችን አክብሮታዊ አገላለጽ አለን በያለንበት ቦታ። መቼም እናት ልጆቿን ለማሳደግ ልጆቿን ለማስተማር ብዙ መከራዎችን ብዙ ፈተናዎችን ታልፋለች። በዚህ አጋጣሚ በጀርባቸው ቀጣል ተሸክመው በጀርባቸው ኋለ መቅዳት ገንቦ ተሸክመው በላስቲክ ጫማ ሳይቀይሩ ልጆቻቸውን ለማሳደግ ብዙ መስዋዕትነት የከፈሉ እናቶች አሉና የእናቶቻችን ውለታ ተነግሮ አያልቅም። እና ለሁሉ ድምቀት ኮና ምትጣፍቅ ወተትናት ማርና። በነገራችን ላይ የዚህን ዓመት የእናቶችን ቀን ሳስብ እስኪ ልጆቻችን እኛን እንዴት ነው የሚያዩት? ልጆች ስለ እናቶቻቸው ስለ አባቶቻቸው ምን ይሰማቸዋል ብዬ አሰብኩና ናቦል ከተማ ሜቲ ከተማና ሂሶፕ ገዛኝ ስለ እናቶቻቸው ምን እንደሚያስቡ ጠየቋቸውና እነሱ ነገሩ። ኮንቨርሴሽን በደንብ አወራለሁ አሁን ልክ እንደ ሌሎች ልጆች ወይ ሌድ ባካሎንም ወይ እኔ አሁን ሳወራት አሁን እናቴን በደንብ ኮንፊደንትሊ እና በደንብ ነው ማወራት። ልክ እንደ ጓደኞች ነው የምንወራው። ኦፍ ኮርስ እኔ ልክ እንደ እናት ሪስፔክት አረጋታለሁ። ልክ እንደ ሁሉ ነገር ሪስፔክት አረጋታለሁ። ሺ ኢዝ ማይ ኤልደር ትልቅ እናት እና አይ ሪስፔክት አራት ማደር ግን ዩ ኖ ኮንቨርሴሽን ላይ የቀለድን እናወራለን። ዩ ኖ ደስ ሚል ታይም አለ። እናቴ ጠንካራ ናት፣ ጎበዝ ናት እና ጥሩ ናት። She makes me food. Mm-hmm. And she teaches me
right or wrong? ሌላ ጊዜ ላይ በብዙ ጊዜ ቶክ ሴንተር ካልሴንተር ወስደዋለችና ማለት የኔ ነገሩ የሷ እግር ከኔት ይተልቃል ግን ካልሲ ስናደርግ ሳይዙ በቃ ኤግዛክትሊ ዘ ሴም ነው በቃ ምንም ዲፈረንስ የለም ስለዚህ አንዳንድ ጊዜ የሷ ካልሲ ሲታጠብ የኔን ትወስዳለች የሷ የኔ ካልሲ ሲታጠብ የሷን ወስዳለች ስለዚህ እንደዚህ እንደዚህ ያረጋል ነው ምን ሆነው እና በጣም ይሄ መጣላት የለም I talk to her and then I say sorry she's nice and funny and selfless and she's caring sometimes she gets mad at me at little things and sometimes I want to hang out with my friend and she says no and that makes me mad nati wat amuzu mesara ስራም ሄዳ ከዛ ተመረሳ ራሷን እያመማት ከዛ ተቃጠላለች ቤት ደግሞ እናቴም ስለ ትምህርት ኢምፖርታንሱ ትነግረኛለች ሁል ጊዜ እና ለሁሉ ድምቀት እኮ ናት ምትጣፍጥ ወተት ናት ማር ናት ይህ ነው አንዳንድ ጊዜ ደግሞ ባዲ ዶን ዋንቲና ማም ይዘ ነው አንዳንድ ጊዜ አለ ትንሽ ምትጨቀጭቀዋል አንድ ነገር እኔ ማውቀው ላይክ ያየሁት ሁሉ ጊዜ ልንወጣ ስንል ኢቨንት ላይ ምናምን ልንሄድ ስንል ልንወጣ ስንል እኔና አባቴ ቁጭ ብለን እንጠብቃለን ነው እኛ ቦርድ ነን ስለዚህ እንጠብቃለን ከዛ እናቴ ቀስ ስብላ በቃ you know like አለ አይደለ that አንድ ቀን ሳውና ወተ ሻወር ታት በደንብ በቃ ሪላክስ ሆነ ቀስ ብለን ልክ እንደ ኤሊ ምትሄደው those days በቃ ረፈደ የለፍድብናል ግን እንደርሳለን ግን አንዳንድ ጊዜ የለፍድብናል ቀስ ብላ ነው ጸጉሯን ስትሰራ ሜካፕ ስታደርግ you know we don't complain that much we just say a little bit faster and we're good and that's ara ful gize nagratallo ful and la enten family ful gize family time dinora allen gen ka sara wala ka qarasachza zi masat asfalegum I think they should let me like hang out with my friends maybe just like once a month and like I can call them when I go there and I can text them to let them know I'm okay and they can see my location so it won't be as dangerous and I also live in a very safe place there's not that much crimes ever and not you know so ሶከር ተጫወተ እንጫወታለን you know ጌምም ከሷ ጋር ጫወታለውና you know አንዳንድ ጊዜ ደግሞ አለ ስትቆጣ ወይ እንደሱ ሲሆን እኔም በጣም አልናደድም በቃ በጣም ሳይሆን ግን እናደዳለሁ ለምን እንደዚህ ሆነ ለምንድነው እንደዚህ የምትለኝ ለምንድነው እንደዚህ የምታደርገው ላታለሁ አንዳን አላላትም ግን ዝም ብዬ ራሴ አስባለሁ ለምን እንደዚህ ተቆጣችኝ ትንሽ ነገር እኮ ነው ለምንድነው እንደዚህ አሁን አንዳንድ ጊዜ ይሄ ሳኖ ምናምን ሳላጥብ ለምን እንደዚህ አላረክም ትክክለ አንደለም ሁሉ ጊዜ እንደዚህ አድርግ ወይ አንድ ነገር ካለፈ በኋላ እንደዚህ አድርግ ለከዚህ በኋላ እንደዚህ እና too much information አንዳንድ ጊዜ ተሰጠኛለች እና ያ information ብዙ ነገር እሺ አክቲቭ ነኝ ውጭ እጫወታለሁ ብዙ ጌም አልጫወትም አሁን lately ብዙ ቦታ ሄዳለሁ for example like on a soccer ጫወታለ ነኝ እና pro ነው መሆን መፈልገው ሺ like አንዳንድ ጊዜ አንድ ናቶች ወይ ፋሚሊዎች ለምን soccer players ሆናለ ካልሆንክስ ካልቻልክስ ግን ሺ ሷ ድሪሚን ሺ ኢዝ ኦኬ ዊዝ ኤኒቲንግ
እና ስጫወት ምናምን ግን you know አንድ አንድ ጊዜ ደግሞ አሁን አክቲቭ ነኝ ግን አሁን እንደዚህ አሁን ዲሽ ዋሺንግ ይሄ ማጠብ ምናምን ነገር ማሸት ወይ ልብሱን መክተት ሱ አይነት ነገር ላይ you know እኔ አልወድም እኔ ዝም ብዬ ቁጭ ብዬ መተኛት ወይ እፈልጋለሁ እና you know እዚህ ደግሞ before Canada ከመምጣታችን በፊት ከፋሚሊያችን ጋር ነበር ከግራማ ዘሬ ጋር ከሁሉም ጋር እና ሳስበው ብዙ ጊዜ ብዙ of the family members ይሄ ቾሮቹን ወይ የሚሰሩትን ስራ ይወስዳሉና እኔ ብዙ ሪስፖንሲቢሊቲ መውሰድ እረዳለሁ ፍሪሊ as a volunteer work ግን ብዙ you know My parents say because there's lots of people that don't like black people and some people that don't have a right mind and it might be dangerous for me to go alone with just my friend and without one person like responsible or older to come with me that I እኔ አሁን የምፈልገው ሳተርዴይ ወይ ሰንዴ ላይ በቃ ተኝቼ ከጨረስኩ በኋላ ልክ እንደ ግራማ ዘሬ የእሷን ሚጣፍት ቂቤና ቅንጭ አድርጋልኝ ወይ ወይ ያደረገችውን አድርጋልኝ እስቲ ሌላ ምንድን ነው ገንፎ ገንፎም የሷን ገንፎም የተሻማን አዜ ፋሚሊ ነው የምንበላው እና እንደሱ እንደሱ አይነት ቀናቶች በሌዳም ትሆናለች በጣም ስትሪክት አይደለችም እና ዩ ኖ እዚ ፋሚሊያችን እዚ ብዙ የለም የለም ስለዚህ አዝ ሶስት ዊ ሃቭ ቱ ዩ ኖ ሊቭ ቱጌደር እና ራሳችንን ሰፖርት ማድረግ አለብን ስለዚህ ለዛ ነው ስት ሞር ስትሪክት የምትሆነው ካለዛ ደግሞ ጥሩ ናት ለምን እንዳሌ ምናምን የሆነ ቦታ ምናምን አሌ አይቻልም ስትል እኔ አንደርስታንድ አደርጋለሁ እና ትንሽ ትጨቃጨቃለች አሁን የሆነ ቦታ ከጓደኞቼ ጋር መሄድ ከፈለግ አሁን ዘጠኛ ክፍል ነኝ እና ብዙ ጓደኞች ይሄዳሉ አይደል ቦታዎች ምናምን እና እናቴ እንደሱ እንደሄድ አልፈልግም ግን እኔ አንደርስታንድ አደርጋለሁ ለምን እንደሆነ አሁን ከአባቴ ጋር አንዳንድ ጊዜ ስለ ትናንሽ ነገር ይጨቃጨቃሉ ኤግዛምፕል ያለኝም ግን ትንጥዬ ነገሮች ይጨቃጨቃሉ ያስቀኛል አንዳንድ ጊዜ ሰዋት ምታቀብቱ ራችሁ አድማጭ ተመልካቾቻችን ከኛ ጋር እንደሆናችሁ ተስፋ እናደርጋለን ይህ የአዲስ ቅኝት የሚዲያ አገልግሎት ነው እየተነጋገረን ያለነው ደግሞ የእናቶችን ቀን ምክንያት በማድረግ ልጆች እናቶቻቸውን እንዴት ነው የሚገልጿቸው የሚለውን ቀደም ሲል እነ ሂሶፕ እነ ናኮል እነ ሜቲ የነገሩንን ሰምተናል በጣም የሚገርማችሁ ነገር ምን አይነት እናት ብትሆንላችሁ ደስ ይላችኋል ብያቸው ነበረ እኔ ልጅ እያለሁኝ እናቴ በቃ ካጠገቤ ባትሄድ በጣም ደስ ይለኛል በተለይ በምታመምበት ጊዜ አቅፋኝ እንድትቀመጥ ነበር የምፈልገው እናቴ ደግሞ ሰራተኛ ነች ማለት ቤት ውስጥ አታርፍም እረፍት የላትም እና እኔም ታስተኛኝና እሷ ስራ ትሰራለች ወይ የሚበላ ወይ የሚጠጣ ነገር እኔ ግን እሱ ሁሉ ቀርቶብኝ እናቴ አቅፋኝ ብትቀመጥ በጣም ደስ ይለኝ ነበረ እና እናታችሁ ምን እንድትሆን ትፈልጋላችሁ ብያቸው ነበረ እነሱ መልስ ሰጥተውኛል ከዛ በፊት ግን ጌታቸው በአዲሳ ስለ እናት የዘፈነውን እሱን ትንሽ ላስደምጣችሁ እና ወደ እነሱ አልፋለሁ ጻዳ ወይን ጣማሪዩ ኩራትናትና እርሷሪዩ እናት የእውነት ወተት የእውነት ማርናት ለልጆቿ ደግ አቤት ታድላ ስታይ ስዳብስ ፍቅርና ቅና ናፍቆቷ አብሰልሳይ ነው አስገራሚ ቃል ኪዳኗ ጥብቅ እምነቷ ተሰሚ እናት የእውነት ወተት የእውነት ማርናት አይ
እንደዚህ ወጥቀጠሻል ግን ትንሽ ራስ ስትሪክት ወደ አሁን ከጓደኞች ጋር ማውራት ምናምን ግን ከሱ ሌላ በጣም ጥሩ ናት። You know, ትላንትና ሳይንስ ሴንተር የሚባል ቦታ ሄጃለሁ ከክላሴ ጋር አዘ ፊልድ ትሪፕ እና አንደኛው ቮለንቲር አርጋ ያንደኛው ልጅ እናት እና ሳያት በሄም መጫወታ ነበር ይሄ የሚገፋ ነገር እና እሷ በቃ ሁሉ እንዴት አረጋችሁ እንዴት አረጋችሁ እንደዚህ ያረጋች ቷ አርጋ ልጁን ቂጡን በቃ ኪክ አርጋ ጣለች ከ you know እና እሷ በጣም አትሌቲክ ናት እና አይ ቲንክ እና እናቴ ላይ አትሌቲክ እንድትሆን ፈልጋለሁ እናቴ ሞር አትሌቲክ በጣም ስትሪክት እንዳትሆን መጮሁ ትንሽ እንዲቀንስ የምትቆጣውን ትንሽ እንዲቀንስ እና በጣም ስትሬስ እንዳትሆን በጣም ትንሽ ሌድ ባክ እንድትሆን በጣም እንዳትሰራ እንደሱ ብዬ ነው እናቴን ኢምፕሩቭ ማድረገው ግን ከዛ በኋላ እናቴ ናት እና ምንም ቼንጅ ማድረገው የለም ምክንያቱም እግዚአብሔር የሰጠኝ አንድ እናት ነው እና እሷን ፐርፌክትሊ ለእኔ አድርጎ ነው የሰጠኝ እና ለእሱ አመሰግናለሁ ጸሃይናት ይጨረቃ ፍራትቆናት ትኑርስቃ ወብናት በጣም ትራለች ያምላክ ትበብናት ልዩነች ተከበራችሁ አድማጭ ተመልካቾቻችን ከኛ ጋር አንዶናችሁ ተስፋ እናደርጋለን ወደዳችሁት ሼር አድርጉ ላይክ ማድረግና አትርሱ እስኪ ልጆቻችሁን ጠይቁና ይሄን ፕሮግራም ያደምጣችሁ ካላችሁ ስለ እናንተ ስለወላጆቻቸው ልጆች ምን ይስማማቸዋል ምን ያስባሉ የሚለው ነገር በየቤታችሁ ልጆቻችሁን ብትጠይቋቸው የተለየ ነገር ትሰማላችሁ በጣም የሚገርመው ልጆች አያስተውሉ ልጆች ናቸው ብለን የምንሰራው ስራ በልጆቹ አይምሮ በልጆቹ ልብ ውስጥ ግን እንዴት ቦታ እንዳለው ሰምታችኋልና ቀደም ሲል እንግዲህ እናናሆን እንዴት እናታቸውን እንደገለጹ ግን በነገራችን ላይ ለምንድን ነው እናቶች ተጨቃጫቂ የሆኑት ለምንድን ነው እናቶች ስጉ የሆኑት እና አሁን ስለ አባቶቻቸው የተናገሩት ነገር አለ እሱን ደግሞ በአባቶች ቀን ላይ አስደምጣችኋለሁ ግን ግን እናንተ ልጆቻችሁን አይ ልጆች ናቸው እንደዚህ ማድረግ አለብኝ እንዲህ መሆን አለብኝ ብላችሁ የምታደርጓቸው እያንዳንዱ እንቅስቃሴ በልጆቹ ልብ ውስጥ ይጻፋል ብያችኋለሁ እና እንደ ቀልድ የሚያልፍ ነገር መስሏችሁ የምታደርጉ ከሆነ ይሄንን የኛው ፕሮግራም ሰምታችሁ የኛው ልጆች ለካ ምንድን ነው የሚያስቡት ብላችሁ ልባችሁ ውስጥ አድርጋችሁ እስቲ ቀስ ብላችሁ ራሳችሁን ተመልከቱ። በልጆችና በወላጆች መካከል ያለው ግንኙነት ምን ይመስላል? ልጆች ምንድን ነው ከኛ የሚፈልጉት? በእኛና በልጆቻችን መካከል ምንድን ነው መደረግ ያለበት ነገር የሚለውን በስፋት እንድናይ ያግዘናል ብዬ ነው ይህንን ዝግጅት ያዘጋጀሁት እና እንግዲህ እናንተም ስለዚህ ጉዳይ እንድታስቡበት ባለፈው ሐሙስ በቀጥታ የሬዲዮ ዝግጅታችን እናቶችን ቀን በማስመልከት እንግዳ ጋብዘን ነበረ። ምናልባት የዛን ቀን ካልሰማችሁ ዛሬ በድጋሚ ጋብዛችኋለሁ። በስደት ዓለም እናትነት ምን ይመስላል ከእንግዳችን ታገኙታላችሁ። እንግዳችን ወይዘሮ ምስራቅ ከበደ ትባላለች። የባንክ ባለሙያ ነች። ወደ እሷ እንለፍና ለስንብት እንኳን ደህና መጣሽ ምስራቅ ሻ ታታሪ እናት ነሽ ብለን ነበር መሃል ላይ ተቋርጦ ነበር ይቅርታ ለቴክኒካል ችግሩ እንኳን ወደ አዲስ ቅኝት በሰላም መጣሽ ምስራቅ እንኳን አደረሰሽ
እንኳን ደህና ቆያችሁ። በደንብ በጣም አመሰግናለሁ በዚህ ሰዓት ለጋበዛችሁ። ለሁላችሁም ደግሞ መልካምነቶች ቀን እንመኛለን። እናመሰግናለን። እንዴት ነው በእናንተ ቤት እናቶች ቀንን ለማክበር? በርግጥ አንቺ ቀን ስለሆነ ሌሎቹ ናቸው ሚንደፋደፉት ብለን እናስባለን ቀኑን ደማቅ ለማድረግ። እናት ነው እናትነት ምን ይመስላል ምስራቅ? በተለይ በስደት ሀገር በጣም ጥሩ ጥያቄ ነው በእውነት። እናትነት ስፔሻሊ ያገር በጣም ብዙ ነገር ማለት ነው፣ ሁሉ ነገር ማለት ነው ለልጆቻችን ላይክ እንደ እናት እንደ ጓደኛ ብዙ ነገር ነው የምናረገው። አሁን ኢትዮጵያ ለምሳሌ ብንሆን አያቶች አሉ፣ ብዙ ሰው ብዙ ፋሚሊ አለ። እዚህ ግን ያንን ሁሉ ሪፕሌስ አድርገ ነው እና በጣም ደስ ይላል። ልጆችን በብዛት በደንብ የምታውቅበት ሲቹዌሽን ነው ያለው እዚህ ሀገር። ብዙ ሰዓት ከነሱ ጋር ታሳልፋለህ እና ከስራ እንኳን ቆይተ ስትገባ ብዙ እንትን ያደርጋሉ። ለምን እስካሁን አልመጣም? ለምንድን ነው የቆየችው? ምን ስንት ሰዓት ነው የምትመጣው ይላሉ። ምንም ስፔሻል ነገር አያደርጉም፣ ግን እስቲ በቃ ያንን ስሜት ራሱ ከነሱ ጋር ሼር ማድረግ በጣም ደስ የሚል እንትን ይሰጣል፣ ስሜት ይፈጥራል፣ ደስ ይላል። እኔ በጣም አም ሶ ግሬትፉል ፎር ዳት። አንዳንድ ጊዜ ልጆችን ማሳደግ አገር ቤት ነው መንፈስም ያርፋል የሚሉ ደግሞ እናቶች አሉ። ኦኬ በሌላ አቅጣጫ ስናየው እሺ፣ ብዙ ፋሚሊ ሳፖርት ይኖራል፣ ብዙ ነገር ፖዘቲቭ ሳይዱን እናያለን። ሞሮፍ ግን ልጆቻችንን በደንብ እናጣቸዋለን ለማለት ግን ትንሽ ያስቸግራል። ለምሳሌ የኔን ሲትዌሽን ባስቀምጥላችሁ፣ እኔ ኢትዮጵያን ኤርላይንስ ነበር የምሰራው እና ብዙ ጊዜ ያው ከቤት ውጭ ነው የማሳልፈው። በጣም እድሜና ጤና ለቤተሰቦች ይስጣቸው ላለሁ እስከዛሬም፣ ቢኮዝ እነሱ ናቸው በቃ ብዙ ነገር የሚያደርጉ። ኦፍኮርስ ቤት ውስጥ ያሉ ሰራተኞች ልክ ለራሳቸው አድርገው ልጆችን ጠብቀው በሰላም ሄጄ እንድመጣ ሁሌ ሰላም የሚሰጡ እነሱ ናቸው። ግን ኢንተርምስ ኦፍ ላይክ ኖይንግ ሪሊ ኪድስ አይ ቲንክ እዚህ መሆን ነው በጣም ለእኔ ሚንግፉል የሚሰጠኝ። አይ ዶንት ኖ ኤጃቸውም ስለሆነ ሊሆን ይችላል። ላይክ ያኔ ብዙ ልምጽ አልነበሩ፣ ብዙ ነገር አይፈልጉም ወይም አድቫይዝ ነገር አይፈልጉም። አሁን ግን እያደጉ ስለሆነ በጣም የኛ ሞመንት ስፔሻሊ አይ ቲንክ እናትና አባት ብዙ ከልጆቻቸው ጋር በደንብ አታች የሚሆኑበት ልጆቹ ብዙ ጥያቄ ያላቸው ኤጅ ነው። ኢቭን ስለ ቀናቸው ራሱ ኤቭሪዴ የምንማረው በጣም እኔ ሁሉ ጊዜ ሰርፕራይዝ ያደርጉኛል ይዘውት የሚመጡት ጥያቄ እና እዚህ ቦታ ላይ ኢፍ አይ አም ኖት ሄር ፎር ዘም ደን ሁዝ ጎይንግ ቱ ኤክስፕሌን ዳት ራይት። ሶ ኢት ኢዝ ሪሊ ኢምፖርታንት ቱ ኖ ስፔንድ አወር ታይም ዊዝ አወር ኪድስ based on your age of course. But I would say any የሆንኩት ጊዜ ከልጆቼ ጋር የማሳልፈው ጊዜ ሞር በጣም ክሪቲካል ታይም ነው ለፊውቸራቸው ብዬ አስባለሁ። የሚገርመው ነገር ምስራቅሻ በብዙ ወላጆች በስደት ዓለም ያሉ ላይፍ ቢዚ ስለሆነ ከልጆቻቸው ጋር የሚያሳልፉት ጊዜ ጠባብ ነው። አንቺ እንዴት አድርገሽ ጊዜሽን ስራ እየሰራሽ እንዴት አድርገሽ አጣጥመሽ ለልጆችሽ ጊዜ ማስተረፍ ቻልሽ? ይሄ ትልቅ ጥበብ ይመስለኛል። ግንሽ ያሁን እኔ እንደዚህ ስል በጣም ብዙ ሰዓት እንደ ትርፍርፍ ብሎ እንደ በጣም ብዙ ጊዜ ያሳልፋለሁ ማለት አይደለም። አቶስቲን ካሁን እነሱ እኮ ቢዚ ናቸው። አሁን ለምሳሌ የኔ ልጆች ሁኔታ ብናይ ናኦል የመጀመሪያ ልጄ እሱ ሀይ ስኩል ነው። ሁለተኛ ልጄ አሁን ግሬድ ሲክስ ናት። እኔ አርቢሲ ውስጥ እሰራለሁ ባንኪንግ አድቫይዘር ነኝ። እና ዩ ካንት ኢማጂን ሀው ዊ ካን ቢዚ ኤቭሪዴይ ኢቭን ከስራ ከተመለስ በኋላ ቤት ውስጥ ይዘህ የምትሄደው ስራ አለ እና ቢኮዝ ዩ አር ዴር ኢዳዝሚን ዴር ኦልሶ አቬለብል ራይት ሶ I take my time to talk to them how their day was at the beginning and then we'll have some chat and then they will go to their room and then we have a chat that I don't know. Because when I was young, I was told, you know, like a refresh when I was here, I have a couple of things to talk to them. ሁሉ ጊዜ ኮንቲኒስሊ ቤት ውስጥ ሆኑ እነሱ ና ያለ ማለት አለ። እነሱም በጣም ብዙ ናቸው። አሁን ናኦል አንዳንድ ሚድናይት የሚተኛበት ጊዜ አለ። እንኳን ሰኒ ሊያወራል በጣም ብዙ ቤት ስራ አለው እና
ተፈራፈፈ ለምን ተርፈ ለምን ተርፋቸው ሳይሆን ግን በፍጥነት በሚናገርናት ማለት ዲናር ላይም ሊሆን ይችላል ወይ ደግሞ አንዳንድ ወጣ ብለው ኳስ መጫወት ይፈልጋሉ ኢንቪቱዌት ሆምወርካቸውን እየሰሩ በዛ ሰዓት አፕዴት እንደራረጋለን እንጠያየቃለን አንዳንድ ነገር እንደዛ ነው እንግዲህ ብዙ ሊፈርጥ ጊዜ የለም እውነት ለመናገር እዚህ ሀገር ጥሩ ነው የሚባለው እኮ አባቶች ስለሚያገዙ ነው እኮ በእናቶች ቀን እንዳይከፋቸው ነው ግን በጣም እሱ እውነት ነው እውነት የአባቶችን ጥንካሬ የዚህ ሀገር አሁን የባለቤቴን ጥንካሬ ሜይ ቢ እሱ ጆይን አርጎ ከሆነ እድል አላገኘሁም አንዱ ኦንላይን እንዳለ ግን የእነሱ ሳፖርት ሪሊ በጣም በጣም ሲግኒፊካንት ነው ይህንን ኢትዮጵያ ብንሆን አናየውም ደግሞም አፕሪሼት አናደርገውም ቢካዝ ብዙ ሳፖርት ስላለ እነሱም ብዙ እንደዚህ ኢንቮልቭ አያደርጉም ግን እዚህ ግን እውነት አባቶችም የእናቶች ቀን የአባቶች ቀን ብለን This is very generous. ግን ሚገር ነገር ነው ያካፈልሽን ትልቁ ነገር እንዳልሽው የጊዜ መትረፍ ሳይሆን ጊዜሽን ለሚገባው ነገር ማዋልና እንዳልሽው ለልጆች ጊዜ መስጠት ማለት ነው። አሁን ብዙ ወላጅ ሚስ የሚያደርገው ነገር ልጆች ናቸው ሌላ የሚበልጥ ጉዳይ አለ ከተሻል በኋላ ይደርሳሉ የኑሮ ሩጫ አዎ አይደለም ያን ማሸነፋለሁ ዞሮ ዞሮ ሰሰራ ሰሮጥ ነው ለነሱ መሆን የሚችለው የሚለውን ስለሚያስቀድሙ ልጆቹ የሚያመጣቸው ያጣሉ ማለት ነው በመሐልም ይሾልካሉ ልጆች ያንን ነገር ወደፊታቸው ስንሰራ ዛሬ በጃችን ያለው ነገር እናጣለን ስለዚህ አንቺ ያን ጋፕ ነው የሞላሽውና ይሄ ትልቅ ነገር ነው አይ ቲንክ ብዙ ወላጆችም ሊማሩበት የሚገባ ነው በጊዜው መدرس አለብን በሳሁሌ በለጥ ልናገኝ ትንሽም ሰዓት ሊሆን ይችላል እንዳልሽው ማዳመጥ ያስፈልጋል ከዛው ጪ አንቺ እናትነትን እንዴት ነው የምትገልጩ ማለት ምን አይነት የእናት ብዙ አይነት እናትነት አለ አንዳንድ እናቶች በጣም ምንሽ ቆንጠጥ የሚያደርጉ አሉ አሁን አንዳንድ አይደል በቆንጠጥ ቆንጠጥ ልጅን ያርቃሉ የሚሉ እናቶች አሉ ምክር ያርቃሉ የሚሉ አሉ ያንቺነትነት የቱ አይነቱ ነው የኔ እናትነት እንግዲህ መቼም እንደ ለዚህ ፕሮግራም ላይ ላሉት ሼር ለማድረግ ያህል መቼም እናንተና ሁለታችሁም አሳጣታላችሁ አይደል ግን እኔ በምንድነው ማምነው ልጅን በነገሰት አምናለሁ ልጆች ምንም ገና ክፉን ደግሞ አያውቁትም አንዳንድ ነገሮችን በምን አይን አይተው እንደሚያደርጉትም አናውቅም እና እንደ ፓረንት እንደ ሪስፖንሲብል ሰው ደግሞ እኛ እዛ ጋ ሼፕ የምናደርጋቸው እንትን በጣም ይጠቅማቸዋል እና እኔ ልጆች መቀጣት አለባቸው ብዬ አምናለሁ ፐርሰናሊ ካናዳ ስለሆነ እንደዚህ አይደለም ምናምን የሚሉ ብዙ ኦፖዚት አይዲያ ያላችኳቸው ጓደኞች አሉ ግን እኔ በሱ አልስማማም አንፎርቹኔትሊ ቢካዝ ልጆች ስቴጅ አላቸው እና ላይክ በደንብ ማቹር ሳያደርጉ ቆይ በምክር ነው ብላችሁ ስትታረጉት አይደነው እኔ ፕራክቲስ አላረኩትም ለእኔ ግን በልጅነታቸው ያል ትንሽ ቆንጠጥ አረጋለሁ አሁን ያደጉ ነው አሁን ሞሮፍ በኮንቨርሴሽን ነው እነሱም ብዙ ጥያቄ ያላቸው እኔ ብቻ ምለውን የሚያስተላልፍ እንዴት ነው ኢንፎርሜሽኑ አንድ ፍሎ ብቻ አይደለም ያለው ቱ ዌይስ ኮሚኒኬሽን ነው ይህን ምንድሚፈጠሩ የእድሜያቸው ዛኪ ነው ማደግ መፍሰል እንደገና ደግሞ ጀስቲፊኬሽን ይፈልጋሉ ልጆች ይሆን ግን ያንን ነገር አያውቁም አንተም እንደዚያ ከፓረንት ፖይንት ኦፍ ቪው ልጆቹ የሚያስፈልጋቸው ነገር ስትሪክትሊ ተከትለው እንዲኖሩ እንዲያጠኑ ሪስፖንሲብል እንዲሆኑ ታረጋለህ እና አይደለ የት እንዳነበርኩት አላውቅም ሜቢ መጽሐፍ ቅዱስ ላይ ሊሆን ይችላል መጽሐፍ ቅዱስ ብዙም አላነብም ግን ምንድነው መቅጣት ባለብህ ሰዓት መቅጣት አለብህ ምክር ባለብህ ሰዓት መምከር ባለብህ ሰዓት መምከር አለብህ እሱን ስታቀያይረ ሜቢ ኢትስ ኖት ጎይንግ ቱ ቢ ፕራክቲካል አይ ዶንት ኖ እኔ ይህንን የምከተል እና ልጆች ትንሽ እያለ እቀጣለሁ አንድ ነገር አርገው ደግሜ ተነገርኳቸው አይ ቆይ አሁን እንግዲህ መገረፍ የፈለገ ሰው አለ ብዬ ትንሽ አቀምታለሁ ብዙ ሰው እንትን ይላል ይቃወመኛል ባለቤት ይቃወመኛል ግን ለእኔ ወርክ አርጓል ልጆችን በጣም በሚፈልገው መንገድ እየሄዱልኝ እግዚአብሔር የተመሰገነ ነው እኔ እንደሱ ማንም እንግዲህ ሜቢ አምሮንግል ወላጅነት የለም ማለት ግን አይነት አለው አሁን ልክ እንደ አለማዊው
ፖለቲካ አካይ አስተሳሰብ ዲሞክራሲ የሆነ ቤተሰብ አለ ኮንሰርቫቲቭ የሆነ ቤተሰብ አለ ሁለቱን አደባልቆ የሚጠቀም ቤተሰብ አለ ያ እንግዲህ እንዳስተዳደግሽ እንዳንቺ ፍልስፍና እንዳንቺ እምነት እንደራሽ ከሰራሽ ጊዜሽን ቀንሰሽ እንግዲህ አስለሆንሽ አክብሮታችን ላቅ ያለ ነው መልካም እናቶች ቀን እንዲሆንልሽ እንመኛለን በጣም ነው ማመሰግነው ለሁላችሁም ይህን ፕሮግራም በሚተከታተሉ መልካም እናቶች ቀን ይሁንላችሁ በዚህና ሶፊ በዚህ አጋጣሚ እንኳን አደረሳችሁላለሁ መልካም ቀን መልካም ቀን የተከበራችሁ የአዲስ ቀኛት አድማጭ ተመልካቾቻችን ዛሬ የእናቶችን ቀን በማስመልከት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን የኛም ዝግጅት በዚሁ እናበቃለን በሚቀጥለው በሌላ ዝግጅት እስክንገናኝ መልካም ሁሉ እንመኛለን አሁንም በድጋሚ እንኳን አደረሳችሁ እንላለን ከወደዳችሁት ማለቴ ነው ሼር ማድረግን አትርሱ ላይክ አድርጉ እያያችሁ ያላችሁ ሰዎች ላይኩን ብትጫኑት ለፕሮግራሙ ትደግፋላችሁ ኮሜንቱ ላይ ስለናት ወይም ስለልጆቻችሁ የተሰማችሁ ነገር ብትጽፉልን ደስ ይለናል አብራችሁን ስለነበራችሁ ሰላም